በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውስጣዊ ድህነት። በውስጣዊ ህይወቱ ድሃ የሆነ ሰው መብቱ እንዲጠበቅለት አይናገርም፣ ትዕቢተኛም አይደለም። ራሱን ለምንም የማይጠቅም አድርጎ ይቆጥራል። እርሱነቱንም ደካማና ኃጢአተኛ አድርጎ ይመለከታል። ሰዎች ስለ እርሱ ማንነት መልካም አስተያየትን ቢሰነዝሩለትም እንኳ ውስጣዊ ማንነቱን ጠንቅቆ ስለሚያውቅ አይቀበላቸውም። ጉድለቶቹ በዓይኖቹ ፊት ጉልህ ሆነው ይታዩታል። እርሱን የሚያሞግሱ ቃላቶችን ቢያዳምጥም የማይገቡት አድርጎ ይቆጥራል። ሰዎች በእርሱ ማንነት እንደተሞኙም አድርጎ ያስባል። ምናልባት ራሱን ከሰዎች አንጻር ሲመለከት በውጭ በኖራ ተለስኖ አእምሮ እንደሚታይ መቃብር ይቆጥራል። ውጫዊ መልክ ብቻ። አንድ ሰው በሚናገራቸው አንዳንድ የትህትና ቃላት ላይ ተመርኩዘን እገሌ በመንፈስ ድሃ ነው ልንል አንችልም። እንዲህ ያሉ ቃላት እጅግ ይነገራሉ። ሰዎችም እነዚህን ቃላት ሊናገሩ ይችላሉ። ነገር ግን ቃላቱ የሰውየውን ትክክለኛ ውስጣዊ ማንነት ሊገልጹ አይችሉም። እንበልና አንድ ሰው እኔ በኃጢአት የተሞላው ነኝ ቢላችሁ፣ እናንተ መሳቱን ገልጻችሁ ብትወቅሱት ሊታገሳችሁ ስለማይሞክር ሊያውካችሁ ይችላል። ድህነቱን በማስመሰል ሊያሳያችሁ ቢሞክርም በመንፈስ ድሃ አለመሆኑን ያለ ጥርጥር ታውቃላችሁ። በመንፈስ ድሃ የሆነው ግን የትህትናን ቃላት ከውስጣዊ ርሱነቱ አፍልቆ ይናገራል። በትክክለኛነታቸው በማመን ሆን ብሎ ይናገራቸዋል እንጂ እንደ ዋዛ ፈዛዛ በቁልምጫ አያወጣቸውም። እርሱም ደካማ ኃጢአተኛና ረብ የሌለው ሰው እንደሆነ ይናገራል። ስለ እነዚህ ሁሉ ባሕርያቱ እርሱ እውነተኛ ነው፣ ልቡም እንደ አንደበቱ ንጹሕ ነው። ሌሎች በእነዚህ ባሕርያቱ ቢጠሩትም አይበሳጭም። አንተ ግን ብዙ ጊዜ ስለ ወደክና ወደፊትም ካለህ ድካም አንጻር ለመውደቅ የተጋለጥክህና በመንፈስ ድሃ ብትባል ይሻልሃል። ሰይጣን በክፉና በሚያስቀይም ኃጢአቶች ሊያሸንፍ ይችላል። በእነዚህ ውስጥ ተዘፍቀህም ለረጅም ዓመታት ሳትወጣ ትቀራለህ። በመንፈስ ድሃ የሆነ ግን ባይወድቅም እንኳ ራሱ እንደተዋረደ አድርጎ ይቆጥራል። ለራሱም ምናልባት ርኩሳን መናፍስት በእኔ ላይ ጦርነት ያላወጁት ከመኖሬ ትዝ ሳልላቸው አሊያም መንፈሳዊ የተጓድሎዬን በመናቅ ድካሜ የእነርሱን ውጊያ ሊቋቋም እንደማይችል ስለተረዱ ነው ይላል። በአንድ ወቅት አንድ ወጣት መነኩሴ ብዙ መንፈሳዊ የተጋድሎዎቹን ከርኩሳን መናፍስት ጋር ወደ ተጋደለው ወደ አባ ቢሾይ በመቅረብ ርኩሳን መናፍስት ከፈቱብኝ ስላለው ውጊያ አምሮሮ ይነግረዋል። በዚህ ጊዜ ይህን የሰማው ሰይጣን ለአባ ቢሾይ ለመሆኑ አሁን የመጣው ወጣት ማን ነው? እኛ ቃል ኪዳን መቀበሉን እንኳን አልሰማንም። ያ መሆኑን ብናውቅ ኖሮ አስቀድመን ውጊያ እናውጅበት ነበር ብሎታል። በመንፈስ ድሃ የሆነው ግን አጋንንት በእኔ ላይ ጦርነት እንዳወጁብኝ አድርጌ ማሰብ ከሆነ ራሴን አስታብያለሁ፣ ስለዚህም የምወድቀው በራሴ ድክመት እንጂ በአጋንንት ውጊያ አይደለም ይላል። ይህ በክፍል ፈተና የወደቀው ተማሪን ይመስላል። ኩራት ወደ እርሱ አይቀርብም። መውደቁን አምኖ የሚቀበል በመንፈስ የተሰበረ ሰው ነው። ስለዚህ አንተም ኃጢአትን ባሰብ ቁጥር እንደዚህ ሰው ሁን። ባትወድቅም እንኳ እንደምታጠፋና እንደምትሳሳት በማወቅ በመንፈስ ድሃ ሆነ ቆይ። መጽሐፍ ትዕቢት ጥፋትን፣ ክሩ መንፈስም ውድቀትን ይቀድማል ይላልና መጽሐፈ ምሳሌ ምዕራፍ 16 ከቁጥር 18። ስለ ትዕቢትና ኩራት ጸጋ እግዚአብሔር ከሰዎች ይለያል። እንዲህ አይነቱ ሰው ደግሞ ከሰይጣን ፊት ደካማ ስለሚሆን በታላቁ ይወድቃል። ከወደቀበት የሚነሳው ድካሙን ተገንዝቦ ዳግመኛ አለመታበዩን ሲረዳ ነው። ስለዚህ ሰው እንዳይወድቅ ይረዳዋልና የራሱን ድካም ማወቅ መረዳቱ ለእርሱ መልካም ነው። በመንፈስ ድሃ የሆነ ሰው በገዛ ጥንካሬው አይመካም፣ አይተማመንምም። በማንኛውም ጊዜ እግዚአብሔር ድካሙን እንዲያግዝለት ይማጸናል። በዚህ ጊዜ በመዝሙራት እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል ተብሎ እንደተጻፈ እግዚአብሔር እርዳታ በአፋጣኝ ይደርስለታል። ራሳቸውን በማዋረድ ለሚያምኑ ከነዚህ ሰዎች የእግዚአብሔርን ጸጋ ያለማቋረጥ ያግዛቸዋል። ስለሆነም ከብዙ የጦርነት ፍላጻዎች ያመልጣሉ። በመንፈስ ድሃ የሆነ ሰው ራሱን በውስጡ ማዋረዱን ከሌሎቹ ጋር በሚፈጥረው ግንኙነት ይገልጣል። ወስብሐት ለእግዚአብሔር።